ሰላም እንደናችሁ ውዴ ቻናሌ የምትሰሙኝ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ 60 የምትባሉ አንዲሽ ሙሉ አገጣጠም እናሳያችኋለን። አገጣጠሙን እናንተም በቤታችሁ ናችሁ መግጠም ትችላላችሁ። ቀላል ነው። ወደፊት ደግሞ በ90 ምናምን እናሳያችኋለን። ስለዚህ ተከታተሉኝ አብራችሁ ቆዩ። እንደምታዩት ዋላ ምሰሶ ናት። ስለዚህ እቺን ኳላ ነው ምን ጀምረው ከዚህ ነው ማለት ነው። ስለዚህ እቺና ገናኛለን። ለነዚህ የሚሆኑት ብሎኖች እናወጣለን። እነዚህ ነው የሚሆኑት ብሎኖች መጀመሪያ እናወጣለን። እንደምታዩት እንጨርሰናል። ስለዚህ የሳሙን ከጨረስ የሚቀረው ለጉሩ ነው። ጉሩ ደግሞ በጣም ቀላል ነው። እንደምታዩት እንደምታዩት አርጋችሁ ነው እንጨት ላይ የሚቀመጥ አይነት ከሆነ እንደዚህ የሚቀመጥ አርጋችሁ እቺነት እዚህ ጫፍ ላይ ተወላለች ማለት ነው። ይሄ ደግሞ እኛ መሰረው እንደምንይዘው ስለሆነ እንዴ እንደጣፍ ስለማታነክ እቺ ጫፍ እዚህ ጫፍ ላይ ተበታተነች ማለት ነው። እቺ ጫፍ ላይ አለ መስራት አለ። ይሄኛው ሹሩ የተጠቀምኩት ስለጠፋብኝ ነው ቢሆን ብሎኑ ካለ ደግሞ ብሎኑ ታስቦታላችሁ እዚህ ጋር ማለት ነው። እዚያ ምን ይቀረ ምንድን ነው? እቺ እዚህ ችል መታገናኛ ብሎኑ ብቻ ለእሷ ደግሞ እችትን እችን ነው የምንጠቀመው። እች ትታሰራለች ከታሰረች ጨረሰ ማለት ነው ስራችንን። የሚቀረ ሌላኛ ይ እቺ ደግሞ ምንድነው ጥቅማ ካላችሁ ኤሌን ብዩ የምታስረለን እች የቱ ጋር ትገባለች ካል እችና ሁለቱ ቀዳዳ እዚህ ጋርና እዚህ ጋር ይታሰራል። ለጫፋ ዲሻ አስመጣሽ ማለት ነው። እዚችን እንሰራት ማለት ነው። ተከታተሉ። እንደ እንደምታዩት እቺናን ወጥኖ ማለት ነው። እዚህ ጋር መሸወድ የሌለባችሁ ነገር ምንድነው? እቺና ኤሊኒቪ ላይ መገቧ ተመሳሳይ ናቸው። እቺ ተመሳሳይ እንደምንባችሁ የሌኒቪ የምትለየው እቺ ማሰሪያ አላት። እቺ ግን ማሰሪያ የሌላት ነው። ለዚህ ነው ተጠቀሙት። ቀጥታ የሌኒቪ ማሰሪያ ግድግዳ ላይ መስቀል ይችላል። ያው እንደምታዩት አሁን ቋል ያለው ሙሉ በሙሉ ጨርሰና መቀረብ የሌኒቪ ብቻ ማሰሪያ እንደምታዩት የሌኒቪ ማለት እቺ ጋር ከሰርም በኋላ ቀጥታ እግሩን እንመታዋለን። ከዛ ማገናኘት ለዚህ እንደኔ ቢያና ላይ እያሳያችሁ እንሰራት። መጀመሪያ የምናረገው እቺ ነው የምንጠቀመው። እቺ ናት የምትሰካው። ለዚህ እቺ እንዴት ነው የምንሰካው ካላችሁ ላሳያችሁ። እቺ ቀጥታ እቺን ትይዩ ከቀዳዳው ጋር እናገናኛለን። ከዛ ቀና እናረጋታለን።
እና ብሎኑ ምናስቀው ይታያችሁ ከሆነ ከዚህ ጋር ከዚህ በቀጥታ እናስባለን። እቺ ብሎኑ ምንተከነው ተመሳሳይ ነው ከዚህ ጋር ነው በስር በኩል እናስቀምጥ እና ያው በላይ ይወጣል። እዚህ ጋር ብሎኑ እናስረፋታለን። ያሳያችሁ ማሰሪያ እናስ ማለት እዚች እዚች እና ለታዲያ እቺ ከስር በኩል እንደዚህ እንከታተና ከታች እዚች እንጠቀማለን። እና ማሰሪያ ብቻ ትንሽ ካያዝ ነው በኋላ ኤሌሚንግ ደግሞ ሰክተን ምክንያቱም በደንብ ካጠበቅነው ለማስገባት ስለሚቸግረን ነው። እዚች ጋር ኤሌሚንግ እናደርጋታለን። ያው እንደምታዩት እቺ ለገኔ ያስራታለች። እቺ አሁን ገበያ ላይ ያለች ለኔ ብቻናት። እቺ እንደዚህ እናስገባታለን። ቀጥታ ማሰር ነው ማለት ነው። ስንሰራ እንዳይከብደን እቺ ትንሽ ላላ እናረጋታለን። ለማሽከርከር ሆሪዞንታል ነው ተባለ። በደንብ ማጥፋት የለብንም። ከተሰከረ በኋላ እንደጣቀለን ሆሪዞንታል ብትካራን እንደዚህ እናረጋለን። ጫሻና ማለት ነው። ቀረን እቺን ግድግዳ ላይ መጥተን እንመለሳለን። እንደምታዩት መተን ጨርሰናል። ምንም ንቅንቅ የለም። የሚቀረን እጅን ተጠቅመን ማሰር ነው ማለት ነው። እንዴት ይችላል መሰካታችን እናነሳ። እናንተ የተለያየ ፋይንደር ተጠቅመን ስለላችሁ ኤክስክሩዘር ይሄው እንደምታዩት ኳሊቲው መጥቶልናል ጨርሰናል። ስለዚህ በዚህ ዴኮ ውስጥ ሙሉ ዲሽቀት ምን ጨርሰናል ማለት ነው። አሁን የሚቀረን ቤት ውስጥ እንዴት ሰርች ማድረግ እንደምንችል ነው። እሱን ደግሞ ኔክስት በተለያዩ ሪሲቨሮች እንዴት ሰርች ማድረግ እንደምንችል እንዲሁም አዳዲስ የገቡ ቻናሎችንም ማስገባት የምንችለው እንዴት እንደሆነ በቀጣይ ቪዲዮ እየመሰራላችሁ እና እስከዛው ግን እንደዚህ አይነት ቪዲዮ እንዲደርሳችሁ ከፈለጋችሁ ቻናሉን ሰብስክራይብ ላይክ ሼር ማድረጋችሁ አስፈላጊ ነው። በቀጣይ እስከምንገናኝ መልካም ጊዜ። ባይ ባይ።